ሰላም ጤና ከኦሮሚያ ሚዲያ ኔትወርክ የቀጥታ ስርጭት አጫጭር ዜናዎችን ወይም የዕለቱን ዜና እናሰማለን ከዜናዎቹ ጋር ደጀኔ ጎተማ ነኝ በደቡብ ምስራቅ ኦሮሚያ በአርሲ ነገሌ በአንድ ቀን ብቻ ከ55 የሚበልጡ ሰዎች በትግራይ ህዝብ ነፃነት ግንባር የጸጥታ ኃይሎች በአሰቃቂ ሁኔታ ከተገደሉ በኋላ ሬሳቸው በጅብ መበላቱን የአይንማኞች ከስፍራው ገለጹ የአይንማኞቹ በህዝባዊ ወያኔ ሀርነት ትግራይ የጸጥታ ኃይሎች ከተገደሉ ንጹሐን ዜጎች መካከል በአውሬ የተበሉ መኖራቸውን ተናግረዋል የገምሶቹ ሬሳ ሜዳ ላይ አይተው መቅበራቸውንና የቀሩትንም በመፈለግ ላይ እንደሚገኙ ገልጸዋል የትግራይ ህዝብ ነፃነት ግንባር የህዝቦችን የነፃነት ትግል በኃይል ለማፈን የአስቸኳይ ጊዜ አዋጅ ማወጁ ና የጸጥታ ኃይሎቹ የፈለጉትን እርምጃ በንጹሐን ዜጎች ላይ እንዲወስዱ ህጋዊ ሽፋን ለመስጠት በመሞከር ላይ የምገኝ ይታወቃል ይህ በእንዲ እንዳለ በአርሲ ዞን በዲገሉ ጥዮ ወረዳ በርካታ የመንግስት ሰራተኞች መታሰራቸውን ምንጮች ገልጸዋል ከታሳሪዎቹ መካከል የኢትዮጵያ ንግድ ባንክ የኦሮሚያ ኢንተርናሽናል ባንክ የወረዳው የጤና ቢሮ እና የገቢዎች ባለስልጣን መስሪያ ቤት ሰራተኞች ይገኙባቸዋል ተብለዋል የመንግስት ሰራተኞችን የማሰር ሂደት ተጠናክሮ መቀጠሉን የተናገሩት የጥዮ ምንጮች ለሰራተኞቹ መታሰር በህዝባዊ ወያኔ ሀርነት ትግራይ ላይ ከተነሳው ህዝባዊ አብዮት ጋር ይያያዛል ይላሉ በተመሳሳይ ዜና በባሌ ዞን ጎለልቻ ወረዳ ከ21 የሚበልጡ ዜጎች በጃራ ከተማ መታሰራቸውን ምንጮች ገልጸዋል በሀገሪቷ ሰላምና መረጋጋት አለ ተብሎ በህዝባዊ ወያኔ ሀርነት ትግራይ ሚዲያዎች የምናፈሰው ዜና መሰረት የሌለው መሆኑን የአወዳይ ምንጮች ገለጹ የአዋዳይ ምንጮች ለኦሮሚያ ሚዲያ ኔትወርክ እንደገለጹት በኮማንድ ፖስት እየተመሩ ያሉት የአጋዚ ወታደሮች የኦሮሞ ነፃነት ግንባር ደጋፊ በማለት ነዋሪዎችን ማሰርና ማሸበር ቀጥለውበታል የአዋዳይ የኦሮሞ ወጣቶች በህዝባዊ ወያኔ ሀርነት ትግራይ የጸጥታ ኃይሎች እየታደኑ ናቸው ድርጊቱ ደግሞ ሌሊት ሌሊት ይብስበታል ተብለዋል በትግራይ ህዝብ ነጻነት ግንባር የጸጥታ ኃይሎች የታፈኑ የአዋዳይ ወጣቶች በጦላይ ወታደራዊ ካምፕ መታሰራቸውን ምንጮች ለኦሮሚያ ሚዲያ ኔትወርክ ገልጸዋል በመሃል ኦሮሚያ በሱሉልታ ህገወጥ በምል ሰበብ በርካታ ቤቶች በከተማው አስተዳደር በመፍረስ ላይ ይገኛሉ በማለት የአካባቢው ምንጮች ተናገሩ ምንጮቹ እንደተናገሩት ቤቶችን ከማፍረስ ጎን ለጎን በርካታ የስሉልታ ነዋሪዎች በኮማንድ ፖስት የጸጥታ ኃይሎች ታፍነው ወዳልታወቀ ቦታ በመወሰድ ላይ ይገኛሉ የህዝባዊ ወያኔ ሀርነት ትግራይ የጸጥታ ኃይሎች ቤቶችን ከማፍረሳቸው በፊት ለነዋሪዎቹ ማስጠንቀቂያ እንኳን እንዳልሰጡ ምንጮቹ አክለው ገልጸዋል ቤቶቹን የማፍረስ ሂደትም ዛሬ እንደቀጠለ መሆኑን ምንጮቹ አክለው ገልጸዋል በደቡብ ኦሮሚያ ቦረና ዞን ከፍተኛ የመጠጥ ውሃ ችግር መከሰቱን ምንጮች ከስፍራው ገለጹ በዝናብ እጥረት ምክንያት ከፍተኛ የመጠጥ ውሃ ችግር መከሰቱን የገለጹት ምንጮች የህዝባዊ ወያኔ ሀርነት ትግራይ ተወካዮችም ይሁኑ የምመለከታቸው አካላት ችግሩን ለመቀልበስ የወሰዱት እርምጃ የለም የኦፒዲዮ ካድሬዎችና የትግራይ ህዝብ ነጻውጭ ግንባር የጸጥታ ኃይሎች በቦረም የተከሰተውን የመጠጥ ውሃ ችግር ከመፍታት ይልቅ ነዋሪዎችን በማሰርና በማሳ ላይ ተሰማርቷል በማለት ቅሬታቸውን ይናገራሉ የኦሮሞና የኦጋዴን ህዝቦች መብት እስከምረጋገጥ ድረስ ከህዝቦቻቸው ጎን በመሰለፍ የዜግነት ግዴታቸውን ለመወጣት ከምንጊዜውም በላይ ዝግጁ መሆናቸውን በደቡብ አፍሪካ የምኖሩ የኦሮሞና የኦጋዴን ማህበረሰብ አባላት ገለጹ የኦጋዴና የኦሮሞ ማህበረሰብ አባላት በደቡብ አፍሪካ ታውን ፓርላማ ፊል ለፊት ባካሄዱት ሰላማዊ ሰልፍ ከህዝቦቻቸው ጎንድ በመሰለፍ ጠላትን ለመፋለም ዝግጁነታቸውን ዳግም አረጋግጠናል ብለዋል የኦሮሞና የኦጋድን ማህበረሰብ አባላት ባካሄዱት የጋራ ሰላማዊ ሰልፍ ላይ በኢትዮጵያ ሰላም የለም በኢትዮጵያ ፍትህ የለም የኢትዮጵያ ህዝቦች በሙሉ ከወያኔ ነፃ መውጣት አለባቸው የኢትዮጵያ መንግስት ንጹሐን ዜጎችን መግደል ያቁም ዳውን ዳውን ወያኔ የምሉና ሌሎች መፈክሮችን አሰምተዋል ኢትዮጵያ የኢንተርኔት ነፃነትን በማፈን ከአፍሪካ አንደኛ ከዓለም ደግሞ በአራተኛ ደረጃ ላይ እንደምትመደብ ፍሪደም ሃውስ ገለጸ በዓለም አቀፍ ደረጃ የኢንተርኔት ነፃነትን የሚያጠነው ፍሪደም ሃውስ የተባለው ዓለም አቀፍ ድርጅት ማክሰኞ ዕለት እንዳስታወቀው ኢትዮጵያና ኤርትራ በኢንተርኔት ነፃነት እጦት አንደኛና ሁለተኛ ደረጃ ላይ ይገኛሉ ፍሪደም ሃውስ በ65 ሀገሮች ላይ ባደረገው ጥናት ኢትዮጵያ የኢንተርኔት ነፃነት ፍጹም ከማይታይባቸው ሀገሮች መካከል አንዷ መሆኑን በመግለጫው ገልጸዋል ፍሪደም ሃውስ በመቀጠል ኢትዮጵያ የኢንተርኔት ነፃነት በመገደብ የምትታወቅ ሀገር መሆኗን ገልጾ በተለይ የኦሮሞ ህዝብ የነፃነት ትግል በ2015 ዓ.ም ከተቀጣጠለ በኋላ አፈናው እጅግ መጠናከሩን ይፋ አድርገዋል እንግዲህ አድማጮቻችን የዕለቱ ዜና በዚህ ተጠናቋል ደጀኔጉ ተማን መልካም ቆይታ